ሰላም እና ጤና ለሁላችሁም ለኢትዮ ቻናል ቤተሰቦችን ይያልኩ ዛሬውን ፕሮግራም ጀምራለሁ በተለይ በዛሬው ፕሮግራም ላይ ከጨጓራ ጋር በተገናኘ ለምትቸገሩ ሰዎች በቤታችሁ ማዘጋጀት የምትችሉትን ቀላል መፍትሄ ይዤላችሁ መጥቻለሁ በርግጠኝነት መፍትሄዎችን ታገኙበታላችሁ በጥቂት ቀናቶች ውስጥ ትልቅ ለውጦችን የምታገኙበት ማንኛውም ሰው ሊመክሩ የሚችለው ጤናማ በርግጠም መፍትሄ መስጠት የሚችሉ ሁኔታዎች ናቸው በተለይ ስለ አሲድ ሪፍሌክስ እና ያለን ከዚህ ከጨጓራ ኬዝ ጋር ተገናኝቶ የሚፈጠሩ በተለይ ልብ አካባቢ መቃጠል ስሜቶች sometimes in the bleaching and the bloating የሆድ አካባቢ መነፋት አንዳንዴ ከፍ ሲል አንዳንድ ሰዎች ላይ ደረቅ ሳል እስከመኖር ድረስ ከዚህ በተለይ አሲድ ሪፍሌክስ ምን ነው እንደው ካላችሁኝ ይሄ አሁን ልብ አካባቢ መቃጠል ስሜቱ ከጨጓራ ጋር ተያይዞ አንዳንድ መሰረታዊ ችግሮች የሚፈጠሩ በተመጀመሪያ ምክንያት በተለይ ኢሶፋገስ ብለን መንጠራው ይሄ ጎሮሮም ደግሞ የምግብ ቧንቧ ብለን መንጠራው አለ ይሄም ግንባ ከዚህ ምግብ ቧንቧ ሎወር ኤንድ ላይ ስፊንክተርን ብለን መንጠራት ወይ ደግሞ ኤልኤኤስ ምንላት መስላለች እቺ እንደ ቫውል አይነት ናት እቺ ቀጥታ ምግብ እና ውሃ ቀጥታ እንዲወርድ ወደ አንድ ዳይሬክሽን እንዲሄድ መታደርግ ናት እቺኛዋ የምግብ ቫውል ብለን መንጠራት ምግብ ውሃ ቀጥታ በሷ መንገድ እንዲያልፍ ከኢሶፋገስ ወርዶ ቀጥታ በሷ መንገድ ወደ ስቶማክ እንዲያልፍ መታረጋው እቺ ስፊንክተርን ብለን መንጠራት ምግብ እንዳለፈ መዘጋት አለባት እቺ ምግብ እንዳለፈ አለመዘጋት ወይ ደግሞ አንዳንዴ አንዳንድ ሰዎች ላይ እቺ ስፊንክተርን ብለን መንጠራቱ ምንም LES ብለን መንጠራት ጡንቻዋ መስሏ አንዳንዴ ጠብቃ ተዘጋም በዛ ሰዓት ላይ ስቶማክ አካባቢ ላይ አሲዶች አሉ ስቶማክ አካባቢ የሚመረቱ አሲዶች ተመልሰው ወደ ኢሶፋገስ እንዲመለሱ በማድረግ ከዛ ጋር ተያይዞ የሚፈጠሩ ሁኔታዎች ናቸው እዚ ስቶማክ አካባቢ ያለው አሲዶች ወደ ኢሶፋገስ መምጣታቸው ወደ ባካፕ ማረጋቸው ነው እንደዛ አይነት ሁኔታዎች ነው ልብ አካባቢ ላይ ማቃጠል ስሜቱ ነው ወደ መነፋቱን ከጋዝ ጋር ተያይዞ ሌሎችም ችግሮች የሚፈጠሩ በመሰረቱ ስቶማክ አሲድ ብለን ምንጠራው ስቶማክ አካባቢ ጨጓራ አካባቢ ሆድ ወደ አካባቢ የሚመረቱ አጠቃላይ እነዚህ ስቶማክ አሲድ ብለን ምንጠራቸው እነዚህ አሲዶች በመሰረቱ ስቶማክ አሲድ በመሰረቱ ጤናማ ነው በመሰረቱ ጥቅም አለው ስቶማክ አሲድ ምግብ እንዲፈጭ የራሱን አስተዋጽኦ ያደርጋል ከኤንዛይሞች ጋር ኮላብሬት በማድረግ ከዛም ባለፈ ከምንመገባቸው ምግቦች ተገቢውን ፕሮቲን ተገቢውን ቫይታሚን B12 ማግኘት እንደንችል ሳምታይምስ እንደውም ከዚህ ጤናማ ካልሆኑ ፓቶጂኖች ጋር ተያይዞ ሆዳችን አካባቢ ሊፈጠሩ የሚችሉ ችግሮችንም የመክታት ጥቅም አለው ስቶማክ አሲድ በባህሪው ጤናማ ነው ነገር ግን ስቶማክ አሲድ ወደዚህ ወደ ኢሶፋገስ አካባቢ ወደ ምግብ ቧንቧ አካባቢ ላይ ተመልሶ ባክ በሚያረግበት ጊዜ እዚህ ከስፔክትረም ላይ ከተፈጠረ በስርዓቱ ካለመዘጋቱም ደግሞ ላይክ ኖርማል ካልሆነ ሰዓት ላይ መከፈት በመሰረቱች ስፔክትረም ቀደም እንዳልኳችሁ ምግብ እንዳለፈ ወደ መዘጋት አለበት የአይነት ሁኔታዎች አለመኖር መከፈቷ ከዛ ጋር ተያይዞ ስቶማክ አካባቢ የነበሩ አሲዶች ወደ ላይ ወደ ኢሶፋገስ ወይም ለምግብ ቧንቧ ጋር እንዲመለስ በማድረግ የሚፈጠሩ ሁኔታዎች ናቸው ቀደም የጠቀስናቸው ልብ አካባቢ ማቃጠል ስሜቶች ከፍ ሲል ከጋስ ጋር ተያይዞ ወደ አካባቢ ለመነፋት አይነት ሁኔታዎች መኖር ይሄ ጋስ አይነት ስሜት ቶሎ ቶሎ ይሄ የማክሳት አይነት ስሜት መሰማት ከፍ ሲል አንዳንድ ሰዎች ላይ ደረቅ ሳል እስከመኖር ድረስ የሚከሰቱ ሁኔታዎች ከዚህ ጋር በተያያዘ ነው ስለ አሲድ ሪፍሌክስም ደግሞ ይሄኛው ጨጓራ ከጨጓራ ጋር ተያይዞ ስለሚፈጠሩ ኬዞች ስናወራ በዛ አይነት ምክንያት ነው ችግሮች የሚፈጠሩት ስለዚህ በዛሬው ቪዲዮ ላይ በጤናማ መንገድ እንዴት ይሄን ነገር ማስተካከል እንደምንችል እናያለን አንዳንድ ጠቃሚ ሐሳቦችን እነግራችኋለሁ ከዛውጭ ቢታችሁ ፕሪፔር ማድረግ የምትችሉትን ከዚህ ኬዝ ጋር በተገናኘ ሊያግዛችሁ የሚችለውን ጠቃሚ ሪሜዲን በዚህ አጋጣሚ እነግራችኋለሁ ማለት ነው ቀጥታ ወደ እነዚህ ሪሜዲዎች ቤታችሁ አዘጋጅታችሁ የምትጠቀሟቸውን ሪሜዲ ከመያታችሁም በፊት አትሊስት አንዳንድ ሐሳቦችን እናንሳ በተለይ አንዳንድ ሰዎች ማታ ማታ ላይ ስትሉ ሌሎች ሌሎች ከዚህ ከጨጓራ ኬዝ ጋር ተያይዞ የሚፈጠሩ ስሜቶች ሁልጊዜ ማታ ማታ የሚያስቸግሯቸው ሰዎች አሁን የምጠቅሳቸውን ሶስት ሲምፕል ሜቶዶች ብትጠቀሙ መልካም ነው የመጀመሪያው በተቻላችሁ አቅም ስክሪን ላይ እንደምታዩት ስትተኙ በተቻላችሁ አቅም ይሄ ሙሉ በሙሉ ፍላት ሆናችሁ አለመተኛት በተቻላችሁ አቅም ከዚህ ከሆዳችሁ ከፍ ብሎ እዚህ ከሆዳችሁ ቦርጭ ከቦርጭ ትንሽ ከፍ ብሎ አጠቃላይ አፐር በዲያችሁ ቀና ብሎ ለመተኛት መሞከር ቪዲዮ ላይ እንደምታዩት እንደዚህ መተኛት የሚጠቅማችሁ ለምንድነው ከዚህ ከስቶማክ አካባቢ ያሉ አሲዶች በቀላሉ ወደዚህ ወደ ኢሶፋገስ ጋር እንዳይመጡና
እዚህ ስቶማክ አካባቢ ያለው አሲዶች ኢሶፋገስ ከመምጣት ጋር ተያይዞ የሚፈጠረው ልብ አካባቢ መቃጠልና ሌሎች ስሜቶችን በተሻለ ሁኔታ ይቀንስላቸዋል። ማታማታ ለሁል ጊዜ ከጨጓራ ጋር ተያይዞ ልብ አካባቢ መቃጠል ስሜቱ ሌሎች ችግሮች ያለባችሁ ሰዎች በተሻላችሁ አቅም ይሄን መንገድ ለመጠቀም ሞክሩ። አሁን እዚህ ማለት ትልቅ የትራስ አንገት ላይ ማድረግ አይደለም ተጽዕኖ የሚፈጥረው። በተሻላችሁ አቅም ከላይ ያለው ሰውነት ክፍላችሁ በተለይ ደረታችሁና አንገታችሁ ቀና ለማድረግ መሞከር። በተቻላችሁ አቅም ይሄ ከስቱማክ አካባቢ ላይ በስፔንትረም አልፎ ወደ ኢሶፋገስ ሊመጣ የሚችለውን የአሲድ ሁኔታዎች ልትቆጣጠሩ በመትችሉበት ለስፔክትረም በተለይ ዋነኛው ለምሳሌ አሁን አንድ ሰው ከጨጓራ ጋር በተያያዘ ችግር ሲጋለጥ በዘላቂ ሁኔታ ይሄን ኬዝ መፍታት የሚቻለው ስፔንትረም አካባቢ መስለይ ስትሪንግ ሲፈጠር ነው። ካልበለዚያ ስፔንትረም ብለን እንጠራት ወይንም ኤልኤኤስ ብለን እንጠራናት መስል ጊዜውን ይጣበቃች ምትከፈት ከሆነ ምግብ ልክ እንደገባ መዘጋት ሲኖርባት ምትከፈት ከሆነ ሳምታይምስ ድንገት ምትከፈትበት ሁኔታዎች ሲኖር አሁን ለምሳሌ በቀላሉ አንድ ሰው ማታ ሲተኛ ጨጓራ ችግር ካለበትና በቀላሉ ለጥ ብሎ ቢተኛ እግሩንም ምንም አይነት ትራስ አይጠቀም ምንም ሳይጠቀም ለጥ ብሎ ቢተኛ በቀላሉ ከዚህ ስፍንክተር አካባቢ ላይ ካለው ጠብቆ ካለመዘጋት ጋር ተያይዞ በቀላሉ ከስቶማክ አካባቢ ላይ ወደ ኢሶፋገስ ወደ ምግብ በኋላ በመምጣት እነዚህን ችግሮች ከጨጓራ ጋር ተገናኝቶ ያለውን ችግሮች ሊፈጥሩ ይችላሉ። ስለዚህ በተሻላችሁ አቅም ደረታችሁንና አንገታችሁን ቀና አርጋችሁ ለመተኛት መሞከር ማታለይ ስክሪን ላይ እንደምታዩት። ከዛ ውጪ በተቻላችሁ አቅም ከመተኛታችሁ በፊት ምንም ምግብም ውሃም አለመጠቀም። በተለይ ውሃ ሊሆን ይችላል ፈሳሽ ሊሆን ይችላል። በተቻላችሁ አቅም ከመተኛታችሁ ከሶስት ሰዓት በፊት ምግብ አለመጠቀም። ልክ ለተተኙ ካሰባችሁበት ሶስት ሰዓት በፊት አለመመገብ። ለምሳሌ አሁን 12 ሰዓት ከሆነ መተኛት ከሶስት ሰዓት በኋላ ከሆነ ተከታታይን ሶስት ሰዓት ምንም አይነት ምግብ አለመመገብ። ከዛ ባለፈ መተተኙት ከሁለት ሰዓት በፊት ምንም አይነት ፈሳሽ አለመጠቀም። ውሃም ሊሆን ይችላል ሌሎች ነገሮችም ሊሆን ይችላል። በተቻላችሁ አቅም ምግብም ምንም አይነት ነገር አለመጠቀም። ድራይ ስቶማካችሁን ድራይ አርጋችሁ ለመተኛት መሞከር። ምግብን ከሶስት ሰዓት በፊት ማቆም ከመተኛታችሁ፣ ፈሳሽ ነገሮችን ከሁለት ሰዓት በፊት ማቆም ከመተኛታችሁ። ይሄን ማድረግ በተሻለ ሁኔታ ያግዛችኋል። ከዛ ውጪ ምግብ ስትመገቡ በጥቂት በጥቂት መመገብ። ለምሳሌ ሌላ ሰው በቀን 3 ጊዜ የሚመገብ ከሆነ እናንተ በጥቂት በጥቂት በቀኑስ ምትመገቡት ምግብ በአምስት ወይም በስድስት ዙር መመገብ። በጥቂት ትንሽ ትንሽ መመገብ ድግግሞሽን ሊጨምር ይችላል። ነገር ግን በጣም በጥቂት በጥቂት መመገብ። ለምሳሌ ሌላ ሰው በቀን የሚመገበው 3 ጊዜ ከሆነ እናንተ ያን 3 ጊዜ በአምስት ጊዜ ወይም በስድስት ጊዜ ዙር መመገብ። ጥቂት ጥቂት ምግብ መመገብ በተቻላችሁ አቅም። እንደዚህ አይነት ሁኔታዎች በቀን ውስጥ አመጋገባችሁን በማስተካከል በተለይ ስትመገቡ ደግሞ በተቻላችሁ አቅም ከመያቃጥሉ እንደዚህ ከፔፐርመንት ከሌሎች ነገሮችም ራሳችሁን ማራቅ ያስፈልጋል። እነዚህ ፔፐር ጀት ካላችሁ ስፓይሲ ኮን ምግቦች ራሳችሁን ማራቅ ያስፈልጋል። ከዛ ውጪ ቲማቲም እንደዚህ ካፊን ጀት ካላችሁ ቡና ሊሆን ይችላል ሻይ ሊሆን ይችላል ቾኮሌት ከነዚህ አይነት ምግቦች ራሳችሁን ማራቅ ያስፈልጋል። ከዛ ውጪ ግን ቀደም እንዳልኩት በቀኑስ የምትመገቡትን ምግብ በጥቂት በትንሽ በትንሹ ድግግሞሽ ቢበዛ በጥቂት በጥቂት መመገብ። ለብዙ ድግግሞሽ ለምሳሌ ቀደም እንዳልኩት ማለት ነው 6 ዙር እንኳን ብትመገቡ ስድስት ዙር ተመግባችሁ ትንሽ ትንሽ ብትመገቡ ተሻለሉ። በአንድ ጊዜ ስድስት ዙሩን በሶስት ዙር አርጋችሁ ብዙ ምግብ ከመመገብ ጥቂት ጥቂት ትንሽ ምግብ በቀኑ ስለመመገብ መሞከር የተሻለ ለውጥ እንድታገኙ ያግዛችኋል። በተለይ ቀን ውስጥ የተመገባችሁ ሁኔታዎች በተለይ ቀንዴ የነበራችሁ አመጋገብ ሂደት ማታ ላይ ለሚኖራችሁ ጤናማ እንቅልፍ ከዚህ ከጨጓራ ጋር ተያይዞ ለሚፈጠሩ ሁኔታዎች እንዳትጋለጡ ማድረግ ሁኔታው ከፍተኛ ነው። ከዛ ውጪ በተቻላችሁ አቅም በተለይ ጧት ጧት ስትነሱ 2 ብርጭቆ ለብ ያለ ውሃ ሁልጊዜ ውሃ መጠቀም። ከቁርስ በፊት ሁልጊዜ ጧት ጧት ላይ ለብ ያለ 2 ብርጭቆ ውሃ ሁሌ ጧት ጧት ከምግብ በፊት መጠቀም ሁልጊዜም። ከዛ ውጪ ከዚህኛው ውጪ ደግሞ በተቻላችሁ አቅም በቀን ውስጥ አብዝታችሁ ፈሳሽ መጠቀም። ውሃ ሊሆን ይችላል ሌሎች በተለይ ከፍሩት አይነቶች ለምሳሌ ዌተር ሜሎን በጣም ጥሩ ነው። አፕል ፓይናፕል በተለይ በጣም ጥሩ ነው። ከዛ ውጪ ፓፓዬ በጣም ጥሩ ነው። እነዚህ በጣም ከጨጓራ ጋር በተሻለ ሁኔታ ያግዛችኋል። ከፍተኛ ፈሳሽ ይዘት አላቸው። ከዛ ውጪ ደግሞ በጣም ጥሩ ናቸው። ጠቃሚ ሆኑ ቫይታሚኖች አንቲኦክሲዳንቶች አላቸው። ከዚህ ከምግብ መፍጨት ጋር በተገናኘ የሚያግዙ ቀጥታ ቤታችሁ ማዘጋጀት ስለምትችሏቸው ሆሜድዎች ስናይ በተለይ የሚያስፈልገን ለዚህ 2 የሻይ ማንኪያ የተፈጨ ጂንጀር ያስፈልገናል። ዝንጅብል ያስፈልገናል። በእርግጥ ዝንጅብል ከመጠን በላይ ከተጠቀማችሁ ችግሩ ሊያባብሰው ይችላል። ግን ዝንጅብል በራሱ ሊጠቅም ይችልባቸው ሁኔታዎችም ግን አሉ። በተለይ አሁን ጠቅሳችሁ መንገዶች አሉ ከማር ጋር በመጠቀም የምናያቸው ሀሳቦች አሉ። ግን ዝንጅብልን ከመጠን አብዝቶ መጠቀም ራሱን የቻለ ተጽዕኖ ሊፈጥር ይችላል። ግን አሁን 2 የሻይ ማንኪያ
ሁለት ሻይ ማንኪያ ዝንጅብል የተፈጨ አሁን ይሄን በአንድ ጊዜ መጥጠቀሙት አይደለም ነግራችኋለሁ እንዴት መጠቀም እንዳለባችሁ ስለዚህ ያስፈልጋችሁ ሁለት ዝንጅብል የተፈጨ ዝንጅብል ያስፈልጋችሁ ሁለት ሻይ ማንኪያ ከዛ ውጭ አንድ ሻይ ማንኪያ ፒውር ማር ያስፈልጋችኋል ኦርጋኒክ የሆነ ይሄ ፕሮሲድ የሆኑ ስኳሮች የተጨመሩበት ሳይሆን ንጹህ ማር ያስፈልጋችኋል አንድ ማንኪያ ከዛ ውጭ የሎሚ ትንሽዬ የተቆረጠች ስላይስ የሆነች የተቆረጠች ታጥባ ተዘጋጅታ የተቆረጠች ትንሽዬ ስላይስ ሎሚ ያስፈልጋችኋለች አሁን ለምሳሌ ሎሚውን 3 ጊዜ ብትቆርጡት ከዛው ትንሽ ይዋን ስላይስ ታስፈልጋችኋለች ከዛውጭ 1/4 ካፕ ውሃ ያስፈልጋችኋል የሞቀ ውሃ 1/4 ብርጭቆ 1/4 ውሃ የሞቀ ውሃ ያስፈልጋችኋል ከዛውጭ ምታረጉት የሞቀ ውሃ ላይ የተፈጨውን ዝንጅብል ተጨምሩበታላችሁ የተፈጨውን ዝንጅብል ከጨመራችሁ በኋላ አንድ አቺ ቀደም የቆረጣችሁትን ትንሽ ይዋን ሎሚ ተደባልቋታላችሁ ሳትጨምቋት ከደባለቃችሁት በኋላ በደንብ ታዋሃዷታላችሁ ካዋሃዳችሁት በኋላ ከ10 እስከ 15 ደቂቃ ተውታላችሁ ካስተር እስከ 15 ደቂቃ ከተዋችሁት በኋላ ፊልተር ታረጉታላችሁ ታጣሩታላችሁ ውሃውን ታወጣላችሁ ውሃውን ካወጣችሁ በኋላ ንጹህ ማር አዘጋጃችሁትን አንድ ሻይ ማንኪያ ማር ተጨምሩበታላችሁ ከጨመራችሁት በኋላ ይሄን ነው የምትጠቀሙት ከዚህ ላይ 1/4 ከካዘጋጃችሁት ፈሳሽ ላይ 1/4 ብርጭቆ ለምሳሌ ብርጭቆው ካለ ለአራት ተከፍሉትና ከዚህ ላይ ለአራት ቦታ ላይ ከፍላችሁት በተመሳሳይ በኩል አራት ቦታ ላይ ተከፍሉትና አንደኛውን ካራቱ ሁለቱን በቀን ለጊዜ መጠቀም ትችላላችሁ ያዘጋጃችሁትን ውሃ መጨረሻ ከተዘጋጀው ተጣርቶ ማር ተጨምሮ የተዘጋጀው ለአራት ቦታ ይከፈላል ነው 1/4 ብለን እንጠራው ለአራት ቦታ ከተከፈለ በኋላ አንድ ሁለቱ ይቀርና ሁለቱን በቀን ተጠቀሙታላችሁ ማለት ነው ሁለቱን በቀን ተጠቀሙታላችሁ በተለይ ከምግብ በኋላ ነው የምትጠቀሙት ዋት ከቁርስ በኋላ እንደ መጠቀም ይቻላል ከዛ በኋላ ከሰዓት ላይ ምሳ ከበላችሁ በኋላ ወደ ከሰዓት ወደ 10 ሰዓት አካባቢ ላይ መጠቀም ትችላላችሁ ይሄን በመጠቀም ለውጥን ማየት ትችላላችሁ ይሄን ተጠቅማችሁ በአንድ ቀን በሁለት ቀን ለውጥ ባታዩም ግን በተከታታይ ቀናቶች ውስጥ በተለይ ቀደም ተጠቀሱት ማሳቦች አንድ ላይ ካያያዛችሁ በተለይ ጧጧት ላይ ሙቅ ውሃ መጠቀሙንም ካያያዛችሁና ይሄን መንገድ ከተከተላችሁ በረገጠኝነት ከጨጓራ ጋር ተያይዞ ለሚኖሩ ሆድ መነፋቶች ልብ አካባቢ መቃጠሎች ራስዎን ቻለውት ማየት ትችላላችሁ በተቻላችሁ አቅም ግን ሁለት ማንኪያ ብቻ ነው የምትጠቀሙት ዝንጅብል ከዛውጭ በተቻላችሁ አቅም ማሩ ንጹህ ይሁን ፒውር ይሁን በአጠቃላይ የዛሬ ቪዲዮ ይመስላል ጠቃሚ መረጃዎችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ ሐሳብና አስተያየታችሁን ኮሜንት ላይ ጻፉልኝ ይሄ ቪዲዮ ሼር በማድረግ ሌሎችንም እንዲጠቀሙ ያረሳችሁን አስተዋጽኦ እንድታረጋግጡ አበረታታችኋለሁ በቀጣይ ባስተማር ቪዲዮስ ከመገኛችሁ